سلام تاني استرلن كبران تامل كاجو تشاتشن بسامن تو ودن نانتا بزينا كفلات شن كده رسو زغبوش مكاكل عبيتو چو مرتان يمنا كربت يسامن تو زغبوش مراغ براتشن تجمروال اندوالم تسفاي مراغ برون يمراو عبرايو چو كوي تار رغالو بسامينو تورنت وقت بهوا تاتا كيوچي تيازو عرات متو عمسا يمكلا كيا سرايو تاوالات بمكالي مارمي بيت تاسرون دمي جنيو لأي ساتي تناغروت بزيو باسال لفنو سامنتنو يمكلا كيا سراوي تابالاتو كسلام سمنتو بوحالا بار لفو مقابيتور اندمي لككو بمنجست كال بيقبال لاتشوم سكاون درس بسر ليمونات شون تناغروال اقونا فرقزين በሰሜኑ ጦርነት ወቅት በህወሓት ታጣቂዎች የተያዙ ከመደበኛ ወታደር እስከ ሙሉ ኮሎኔል ማዕረግ ያላቸው 450 የመከላከያ አባላት በመቀሌ ማረሚያ ቤት በተለየ ክፍል ውስጥ ከሁለት ዓመታት በላይ ታስረው እንደሚገኙ ለኢሳት አስታወቁ። ለደህንነታቸው ሲባል ማንነታቸው የማይገለጸው ለጣቢያችን ተደብቀው በሰጡት መረጃ በመቀሌ ከተማ ሮማናት አካባቢ ባለው ዋና ማረሚያ ቤት ግቢ ውስጥ በተለየ ክፍል ውስጥ በድብቅ ታስረው እንደሚገኙ ገልጸዋል። ከፕሪቶሪያው ስምምነት በኋላ ባለፈው ዓመት በመጋቢት ወር ላይ የመከላከያ ከፍተኛ አመራር በማረሚያ ቤቱ ተገኝተው ባጭር ጊዜ እንደሚፈቱ ቃል ቢገቡላቸውም እስካሁን አለመፈታታቸውን ተናግረዋል። አመራሩ ከመጡ በኋላም የተለያዩ በደሎች እንደደረሱባቸው አመልክተዋል። የመከላከያ አባላቱ ያለ ፍርድ ከሁለት ዓመታት በላይ በማረሚያ ቤቱ በተለየ ክፍል ውስጥ መታሰራቸውንም አንስተዋል። የታሰሩት በጨለማ ቤት ውስጥ እንደሆነና በርካታ ስቃይ እየደረሰባቸው መሆኑንም አመልክተዋል። የመከላከያ አባላቱ የፕሪቶሪያውን ስምምነት ተከትሎ ሰላም መፈጠሩን አመልክተው ለሰላሙ መምጣቱ አጋይ ከፈልነው የሰራዊት አባላት ማሰር ፍትሃዊ አለመሆኑንም አመልክተዋል። የፌደራል መንግስትና የትግራይ ክልል ጊዜ አስተዳደርም ከእስር እንዲለቋቸው ጠይቀዋል። Nice.
የታሳሪው ወታደሮችን ቅሬታ በመያዝ ለኢፈሪ መከላከያ ሚኒስተር በጉዳዩ ላይ ምላሽ እንዲሰጠን ግንቦት 23 ቀን 2015 ዓ.ም ምረት በደብዳቤ እንዲሁም በስልክ የተለያዩ የሥራ ክፍሎችን በተደጋጋሚ ሙከራዎችን ብናደርግም መረጃ ማግኘት አልቻልንም። በቀጣይ መረጃ እንደተሰጠን የምናቀርብ ይሆናል። ሌላው በሳምንቱ የነበረው የኢፈሪ መከላከያ ሰራዊት በአልሸባብ ቡድን ላይ የተቀዳጀው ድል ነው። በሶማሊያ የሚገኘው የኢፈሪ መከላከያ ሰራዊት የሰላም አስከባሪ ኃይል አልሸባብ ደፈጣ ይዞ የሞከረውን ጥቃት ማክሸፉን አስታውቋል። በተሳሳተ ስሌት የኢትዮጵያ ሰላም አስከባሪ ቀይር ሰዓት ላይ ጥቃት ለማድረስ የሞከረው የአልሸባብ ኃይል ከ300 በላይ ታጣቂዎቹ ሲገደሉ ከፍተኛ ቁጥር ያላቸው አባላቱም መቁሰላቸውን የመከላከያ ሰራዊት ነው የገለጸው። አልሸባብ በኢትዮጵያ ወታደሮች ላይ የደፈጣ ጥቃቱን የፈጸመው 3 ፈንጂ የጫኑ ተሽከርካሪዎች፣ 12 ፈንጂ የታጠቁ ታጣቂዎችና ሌሎች ከ450 በላይ የሚሆኑ ታጣቂዎችን በማሰለፍ መሆኑን መከላከያ ሰራዊቱ ገልጿል። ዓለም አቀፉ የሰብአዊ መብቶች መርማሪ ኮሚሽን በኢትዮጵያ የመብቶች ጥሰት፣ የጦር ወንጀሎችና በሰብአዊነት ላይ የሚፈጸሙ ወንጀሎች ቀጥለዋል ሲል በዚሁ ባሳለፍነው ሳምንት አስታውቋል። ኮሚሽኑ በትግራይ ክልል የጅምላ ግድያ፣ አስገድዶ መደፈር፣ የግዳጅ መፈናቀልና የዘፈቀደ እስር መቀጠሉንና የአማራ ክልል የጸጥታ ሁኔታ ማሽቆልቆሉ እጅግ እንዳሳሰበው ገልጿል። ድርጅቱ ባወጣው ሪፖርት ትርጉም ያለው ተጠያቂነትና ፍትህ እንዲረጋገጥም ጠይቋል። በስዊዘርላንድ ጄኔቫ የኢፌዴሪ ቋሚ መልእክተኛ አምባሳደር ጸጋብ ክበበው የቀረበውን ሪፖርት ተከትሎ በሰጡት ማብራሪያ የፕሪቶሪያው የሰላም ስምምነት ከተፈረመ ወዲህ ኢትዮጵያ ሰላምን ለማረጋገጥ የሚያስችል ጥረቷን ማስቀጠሏን ገልጸዋል። በመሆኑም የሰብአዊ መብቶች ምክር ቤት ያቀረበው ሪፖርት ኢትዮጵያ የማትቀበለው መሆኑን አረጋግጠዋል። ኢትዮጵያ በተባበሩት መንግስታት የሳይንስ የትምህርትና የባህል ድርጅት ዩኔስኮ 15 ቅርሶችን በዓለም ቅርስነት በማስመዝገብ ከአፍሪካ ቀዳሚ ሆናለች። በቅርቡ የተመዘገቡት የጌዲዮ መልክዓ ምድርና የባሌ ተራሮች ብሔራዊ ፓርክ ናቸው ቁጥሩን 15 ያደረሱት። አዳዲሶቹ ቅርሶችም የቱሪስት ፍሰቱን እንደሚያሳድጉ ይጠበቃል። መስፍን ዘለቀ። ኢትዮጵያ የመስቀል በዓልን ጨምሮ በተባበሩት መንግስታት ድርጅት 13 ቅርሶችን ቀደም ሲል ያስመዘገበች ሲሆን በቅርቡም የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የጌዲዮ ባህላዊ መልክዓ ምድርን እንዲሁም የባሌ ተራሮችን በቅርስነት መዝግቧቸው የቅርሶቹን ቁጥር ወደ 15 ከፍ አድርጎታል። ጌዲዮ በአብዛኛው ተራራማና ወጣ ገባ፣ በተወሰነ ደረጃ ደግሞ ሜዳማ የሆነ መልክዓ ምድራዊ ገጽታ እንዳለው የዞኑ ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ አብርሃም መኩሪያ ለቢቢሲ ገልጸዋል። ለጌዲዮ ነዋሪ ቡና፣ እንሰትና ደን ህይወቱ ነው የሚሉት ደግሞ የዞኑ ፕሮሞሽንና ኢንፎርሜሽን ባለሙያ አቶ ዳንኤል ከተማ ናቸው። የጌዲዮ ባህላዊ አካባቢ ጥበቃ ባህላቸው ከዚህ ጋር የተያያዘው ለየት ያለ የእርሻ ልማዳቸው፣ ጥንታዊ የቱቱፈላ ትክል ድንጋዮችና የድንጋይ ላይ ጥንታዊ ስዕሎች ለዚህ ተመራጭ እንዳደረጋቸው የዩኔስኮ መረጃ ያስረዳል። የጌዲዮ ባህላዊ መልክዓ ምድር የኮንሶ መልክዓ ምድር ከተመዘገበ ከ12 ዓመት በኋላ በዓለም ቅርስነት የተመዘገበ ነው። የባሌ ተራሮች ብሔራዊ ፓርክ ደግሞ ከዚህ ቀደም በዩኔስኮ በጊዜያዊነት ተመዝግቦ የቆየ ሲሆን በቋሚነት ለማስመዝገብም 16 ዓመታት ያህል ፈጅቷል። አቶ ነጋ ወዳጆ የኦሮሚያ ቱሪዝም ኮሚሽን ምክትል ኮሚሽነር ናቸው። ኃላፊው ስለ ምዝገባው ጥቅም ሲያስረዱ ቱሪስቶች በብዛት አካባቢውን እንዲጎበኙ እንደሚያደርግ፣ በአካባቢው ያለውን ማህበረሰብም ኢኮኖሚያዊና ማህበራዊ ጠቀሜታ ይዞ እንደሚመጣና ዓለም አቀፍ እውቅና እንዲያገኝ እንደሚያደርገው ጠቅሰዋል። አንድ ሀገር አጠቃላይ እንቅስቃሴዋን በአግባቡ ለማከናወን ከሚረዷት ቀዳሚ ጉዳዮች መካከል አንዱና ቀዳሚው አስተማማኝ ሰላም መኖር ነው የሚሉት ስማቸው እንዲጠቀስ ያልፈለጉ አስተያየት ሰጪዎች የአዲሶቹ ቅርሶች መመዝገብ አስደሳች ቢሆንም በአሁኑ ጊዜ በሀገራችን ያለው የሰላም መደፍረስ ቅርሶቹ በቱሪስቶች በስፋት እንዳይታዩ እንከን እንደሚፈጥር ይገልጻሉ። መንግስት በቱሪዝም ዘርፉ እያከናወነ ያለው እንቅስቃሴ አበረታችና ተስፋ ሰጪ ነው ያሉት እነዚሁ አስተያየት ሰጪዎች በምሳሌነት የጎርጎራን፣ የወንጭን፣ የጩርጩራንና የሀላላ ኬላ ግንባታዎችን ይጠቅሳሉ። ከመሻሻል ይልቅ መባባስ የሚታይበት የሀገራችን የሰላም ሁኔታ የበርካታ ዜጎችን ሕይወት ከመቅጠፉም በላይ እጅግ ግዙፍ የኢኮኖሚ ውድመትንም አስከትሏል።
የቱሪዝም ዘርፉም ይሁን አጠቃላይ የሀገሪቱ እንቅስቃሴ ውጤታማ መሆን የሚችለው አስተማማኝ ሰላም ሲሰፍን ብቻ ነው። መንግስት ከተቃዋሚ ኃይሎች መካከል ካንዳንዶቹ ጋር ውይይት በማድረግ ቢያንስ የጥይት ድምጽ እንዳይሰማ ያደረገበት አካባቢ እንዳለም ባስተያየታቸው ገልጸዋል። መንግስት ከህወሓትና ከኦነግ ሸኔ ጋር ያደረገውን የሰላም ንግግር ከፋኖ ተዋጊዎች ጋር በማካሄድ ለሀገር የሚጠቅም መፍትሄ ላይ መድረስ ያስፈልጋል የሚሉት አስተያየት ሰጪዎች ይህ የመላ ኢትዮጵያውያን ከፍተኛ ፍላጎት የሆነው ሂደት በጀመርነው አዲስ ዓመት እንደሚተገበር ያላቸውን ጽኑ እምነት ገልጸዋል። በትግራይ ክልል የተለያዩ አካባቢዎች ህገወጥ ወታደራዊ ማረሚያ ቤቶችና ወታደራዊ ፍርድ ቤቶች እንዳሉ ተነግሯል። በወታደራዊ ፍርድ ቤቱም ከእድሜ ልክ እስራት እስከ ሞት ተፈርዶባቸው የሚገኙ ታራሚዎች እንደሚገኙ ለኢሳት ገልጸዋል። አጎናፍር ገዛኝ። በትግራይ ክልል የተለያዩ አካባቢዎች ህገወጥ ወታደራዊ ማረሚያ ቤቶችና ወታደራዊ ፍርድ ቤቶች መኖራቸውን ታራሚዎች ገልጸዋል። በሰሜኑ ጦርነት ወቅት በህወሓት ጥሪ ተደርጎላቸው በጦርነቱ ሲሳተፉ የነበሩ የታጣቂ ቡድኑ አባላት በህገወጥ ወታደራዊ ፍርድ ቤቶች ተፈርዶባቸው በተለያዩ ወታደራዊ ማረሚያ ቤቶች እንደሚገኙም ተመላክቷል። በርምት ላይ ካሉት የተንበይ አባያዴ ወታደራዊ ማረሚያ ቤት ለትግራይ ክልል ጊዜያዊ አስተዳደር፣ ለመገናኛ ብዙሃንና ለሰብአዊ ተሟጋች ድርጅቶች በጻፉት ደብዳቤ እስራታቸው የኢትዮጵያ ህገ መንግስትንና የፕሪቶሪያውን ስምምነት የጣሰ በመሆኑ እንዲፈቱም ጠይቀዋል። ለጊዜያዊ አስተዳደር በጻፉት ደብዳቤ ኃላፊዎችን ገምግማቸዋል፣ ሰርቃቸዋልና ከድታቸዋል በሚል መታሰራቸውን አመልክተዋል። የታሰርነው የተባለውን ድርጊት ፈጽመን ሳይሆን የታጣቂ ቡድኑ አመራሮች ሌብነት እንዳይታወቅ መሆኑን ገልጸዋል። ከዚህም በተጨማሪ ታራሚዎቹ የተፈረደባቸው የቡድኑ አመራሮች በሴቶች ላይ ያደረሱት ጾታዊ ጥቃት እንዳይታወቅና በመድረክ አመራሮችን በመተቸታቸው መሆኑን አመልክተዋል። የኢትዮጵያ ህገ መንግስት በአንድ ሀገር ውስጥ ሁለት ወታደራዊ ህግና ፍርድ ቤት ስለመኖሩ አይደነግግም። ሆኖም ግን ማን እንዳወጣው የማይታወቅ መመሪያ 1፣ 2ና 3 መሰረት በህገወጥ ህግ የፍርድ ቤት ውሳኔና ማረሚያ ቤት መታሰራቸውንም አመልክተዋል። በፕሪቶሪያው ስምምነት መሰረት ቀደም ያሉት የታጣቂ ቡድኑ ያወጣቸው ህጎች ተሽረዋል። የህግ መሰረት በሌላቸው ህጎችና ተቋማት ከእድሜ ልክ እስራት እስከ ሞት ተፈርዶባቸው በማረሚያ ቤት እንደሚገኙም በጻፉት ደብዳቤ አመልክተዋል። በጻፉት ደብዳቤ እስራታቸው የፕሪቶሪያውን ስምምነትና የኢፌሪ ህገ መንግስትን የሚጥስ መሆኑን አንስተዋል። የፕሪቶሪያውን ስምምነት እየጣሱ ስምምነቱ ይፈጸም ማለትም ህገ ወጥ መሆኑንም አመልክተዋል። በአንድ ሀገር ሁለት መከላከያ የለም እያሉ በተግባር የራስ ወታደራዊ ፍርድ ቤት አቋቁሞ ዜጎችን ማሰር ተገቢ ያለመሆኑንም አንስተዋል። ከዚህም በላይ በጦርነቱ ከሌሎች የተለየ የፈጸምነው ወንጀል የለም፣ ካለም በኢትዮጵያ ህገ መንግስት መሰረት በመደበኛ ፍርድ ቤት መዳኘት አለብን በማለት በጻፉት ደብዳቤ ጠይቀዋል። አሁን ያለንበት ወር የትምህርት መጀመሪያ ወር መሆኑ ይታወቃል። ከዚሁ ጋር በተያያዘ ታዲያ ኢሳት ለትምህርት የሚያስፈልጉ ቅድመ ዝግጅቶች እየተደረጉ እንደሆነ በዚህ ሳምንት ጠይቋል። የትምህርት ሚኒስቴር በሰጠው ምላሽም በአማራ ክልል 4 ዞኖች ውስጥ ከሚገኙ አንዳንድ ትምህርት ቤቶች ውጪ በሌሎች የአገሪቱ ክልሎች ሙሉ ለሙሉ የትምህርት አቅርቦት ዝግጁ መሆኑን ገልጿል። ቅድስት አሰፋ በዚህ ጉዳይ ላይ ዘገባ አዘጋጅታለች። በትምህርት ሚኒስቴር ይፋ በተደረገው የ2016 የትምህርት ዘመን የመማሪያ ዓመታዊ ዕቅድ መሰረት የአዲስ አበባ ከተማ ትምህርት ቤቶች መስከረም 7 አገልግሎት መስጠት መጀመራቸው ይታወቃል። በሌሎች ክልሎችም መስከረም 14 ጀምሮ የትምህርት መርሃ ግብሩ እንደሚቀጥል እቅዱ ያሳያል። የተጠናቀቀውን የ2015 የትምህርት ዘመን ግምገማና የ2016 የትምህርት ዘመን ሂደትን አስመልክቶ ማብራሪያ የሰጡት በትምህርት ሚኒስቴር የትምህርት ፕሮግራሞችና ጥራት ማሻሻያ ዴስክ ኃላፊ የሆኑት አቶ ታዬ ግርማ ባለፉት ዓመታት ከነበሩት የትምህርት አሰጣጥ ሂደቶች ላይ በተለያዩ የትምህርት ተቋማት ክፍተቶች ስለመታየታቸው ገልጸዋል። አንዱ መማር ማስተማር ነው። መማር ማስተማር ውስጥ የመሬት ልጆች መማርን ከመማር ጋር የሚገናኙ ስታንዳርዶች ናቸው ያሉ። ሁለተኛው የትምህርት አመራር ነው። አመራሩም ትምህርት ቤቱን ከመምራት እቅዶችን ከማዘጋጀት ያሉ ችግሮችን ከመፍታት ምን ይመስላል የሚሉ ክፍተቶችን የሚያውቁበት ነው። ሶስተኛው ትምህርት ቤቶች ምቹ ከማድረግ ተማሪዎች ሳቢ ማራኪ ለማድረግ የሚደረግ ስታንዳርዶች ያሉ ስለሆነ እሱ ይፈተሽና ይደረጋል። አራተኛው የህብረተሰቡ ተሳትፎ ነው። ህብረተሰቡ ለትምህርት ቤት የሚያደርገው ተሳትፎ ምን ይሆናል? ስለ ልጆቹ ወደ ትምህርት ቤት ማምጣት ያለውን ችግር እያቀዱ ያለውን ክፍተቶችን የሞሉ እነዚህን ክፍተቶችን አይቶ አቅደው የሚሄዱበት አንዱ ስርዓት የትምህርት ቤት መሻሻል የስራ ክፍልም የሚመለከተው። ስለዚህ እያንዳንዱ ችግር የአንዱ ትምህርት ቤት ለአንዱ ችግር ላይ ሆን ይችላል።
እንደ ሀገር የሚታዩ ሰው ሰራሽና ተፈጥሯዊ አደጋዎች እንዲሁም የጸጥታ ችግሮች በትምህርት ስርዓቱ ላይ የሚያመጡትን ችግር ለመቅረፍ በመማር ማስተማር እቅዱ መሰረት መሄድ ባልቻሉ አካባቢዎች ላይ ትምህርትን በአደጋ ጊዜ ማስቀጠል ሂደት እንደሚኖር ነው ያነሱት። በዚህ ሂደትም በማካካሻና የትምህርት አቀራረብ ዘዴን በመለየት የተለየ የትምህርት ስርዓት እንደሚኖር ገልጸዋል። እንደ አቶ ታዬ ገለጻ በአማራ ክልል አራት ዞኖች ውስጥ ከሚገኙ አንዳንድ ቦታዎች በቀር ሌሎች የሀገሪቱ ክልሎች ሙሉ በሙሉ ለትምህርት አቅርቦት ዝግጁ ናቸው። የለዩ መረጃ እየሰጡን ስለሆነ አንዳንድ ቦታዎች ላይ የስልክ ችግርም ያለ ኢንተርኔትም ችግር ስላለ አንዳንድ መረጃዎችን ይሄ ነው ማለት በቁጥር ይሄን ያህል ነው ለማለት ትንሽ ሊቸግር ይችላል። ግን ጥቂት የሆኑ ወደ አራት መግለጫ ክልሉም ሰጥቷል። ከአራት ዞኖች የተወሰኑ ቦታዎች ናቸው አራት ዞኖች ላይ ያሉ እንጂ ሌላው የመማር ማስተማር በሰኞ ዕለት እንደሚጀምር መረጃ ሰጥቶናል። ክልሉ መረጃ ሰጥቷል፣ ለሚዲያም መግለጫ ሰጥቷል። የአማራ ክልል ትምህርት ቢሮ ባለፉት ዓመታት የነበረውን የትምህርት ስርዓት ከተማሪዎች ውጤት ማየት እንደሚቻል በመግለጽም ለዚህም ምክንያት የሆነውን ለደረጃ የሚመጥኑ መምህራንንና ብቁ ርዕሰ መምህራንን የመመደብ ስርዓትን መኖሩን አክለዋል። የተማሪ ውጤትን በሀገር አቀፍ ደረጃም በክልሎች ደረጃም እየታየ ነው። ምንድን ነው የቱ ጋን ያለ ነው፣ የትምህርት ጥራት ምን ችግሮች አሉት የሚሉ ነገሮች እንደየዘርፉ እንደ አጠቃላይ ትምህርት ዘርፍ በተለያዩ ስራ ክፍሎች አሉ። እነሱም አንደኛ የመምህራን ላይ የሚሰራ አለ። መምህራንን ብቁ ከማድረግ ለደረጃው የሚመጥኑ መምህራንን ከማዘጋጀት አንጻር ርዕሰ መምህራንም ብቁ የሆኑ ርዕሰ መምህራንም ለሚመጥነው በስራው በሙያው ላይ የሚመደብበት ስርዓቶች አሉ። ሌላው ደግሞ የስርዓተ ትምህርት አዲሱ ስርዓተ ትምህርት ለተማሪዎች ግብዓት ከመስጠት አንጻር አለ። በርካታ ትምህርት ቤቶች ከግብዓት ከሂደት ከተማሪ ውጤት አንጻር ከደረጃ በታች መሆናቸውንና እነዚህ ችግሮች የትምህርት ጥራት ላይ አሉታዊ ተጽዕኖ እንዳላቸውም ነው አቶ ታዬ የገለጹት። 86% በላይ ትምህርት ቤቶቻችን ደረጃ በታች ናቸው። ደረጃ በታች ናቸው ስንል ሶስት ነገሮች ናቸው እነዚህ አሁን የሚለኩት ትምህርት ቤቶች የሚለኩት፣ አንዱ በግብዓት ነው፣ ሁለተኛው በጥራት ማነው የተማሪ ውጤት ነው፣ ሶስተኛው ደግሞ ሂደት ነው። እንግዲህ ሂደት የምንለው መማር ማስተማሩ ተማሪዎች በትምህርት ቤት መገኘትን የሚይዙ ናቸው፣ ፕሮሰስ የምንለው ማለት ነው። ይሄ ሂደት ነው። ተማሪዎችን ከማምጣት የሚፈለገውን ትምህርት ከመስጠት አንጻር የምናደርጋቸው የመማር ማስተማርን እነኚህ ሂደቶች ናቸው። እስከ ፈተና ድረስ ያሉት ነገሮች ትምህርት ቤት ጀምሮ የምናደርገው ይሄ ሂደት ውስጥ የሚጠቃለሉ ናቸው። ሌላው እንግዲህ የሚታየው ግብዓት ነው። የግብዓትም ስንል ደግሞ መምህራንን መጽሐፍትን ለተማሪዎች የሚያስፈልገው መማሪያ ቁሳቁሶችን ማሟላት፣ የትምህርት ቤት ምገባ ማድረግ፣ እንደገና የመቀመጫ ብዙ ነገሮችን የሚይዝ የትምህርት ግብዓትን ነው። አንዱ የሚለካው ይሄ ነው። ስለዚህ ትምህርት ለትውልድ ብለን የምናመጣው ምቹ እነኚህ ትምህርት ቤቶች ለተማሪዎች ምቹ አይደለም ማለት ነው። እነኚህ ግብዓት ምቹ አለመሆን የትምህርት ጥራት ላይ አሉታዊ ተጽዕኖዎችን ያደርሳሉ። ስለዚህ እነዚህም ማስተካከል አለብን። ሁሉም እንዲማር እድሉ መስጠት ያስፈልጋል ካሉ በኋላ ለተማሪዎች ውጤት መሻሻል ወላጆች ልጆቻቸውን ትምህርት ቤት ከመላክ ባሻገር ክትትል ማድረግ ይገባል ብለዋል። ዜጎች የተማሩባቸው ትምህርት ቤቶች የሰጧቸውን ዋጋ በተለያየ መንገድ በመክፈል ለትምህርት ለውጡ ንቅናቄ ሁሉም የበኩሉን እንዲወጣም ጥሪ አስተላልፈዋል። ከዚሁ ከትምህርት ጋር ከተያያዘ ጉዳይ ሳንወጣ በጉጂ ዞን ጎሮዶላ ወረዳ ከ42000 በላይ የሚደርሱ ተማሪዎች ለ2016 የትምህርት ዘመን እንዳልተመዘገቡ ተገልጿል። ይህም የሆነው ከከተሞች አደረጃጀት ጋር ተያይዞ የተላለፈውን ውሳኔ ተከትሎ እንደሆነ የኢሳት የመረጃ ምንጮች ገልጸዋል። በዋናነት የጤና ተቋማትን ጨምሮ ሌሎች የአገልግሎት ሰጪ ተቋማት አገልግሎት መስጠት ካቆሙ ጥቂት የማይባሉ ወራት ተቆጥረዋልም ነው የተባለው። ሃይማኖት ደስታ። የኦሮሚያ ብሔራዊ ክልላዊ መንግስት ምክር ቤት የካቲት 20 ቀን 2015 ዓ.ም ባካሄደው መደበኛ ጉባኤ ከከተሞች አደረጃጀት ጋር በተገናኘ ባስተላለፈው ውሳኔ መሰረት የምስራቅ ቦረና ዞን በአዲስ መልክ የክልሉ 21ኛ ዞን ሆኖ እንዲደራጅ፣ የዞኑ ዋና ከተማም ኔጌሌ ቦረና እንዲሆን መወሰኑ አይዘነጋም። ይሁን እንጂ ከክልሉ ምክር ቤት የከተሞች አደረጃጀት ጋር በተገናኘ ቅሬታዎች በተደጋጋሚ ተስተውለዋል። የጉጂ የባሌና የቦረና ዞን ነዋሪዎች ቅሬታን በተመለከተ ከውሳኔው ማግስት ጀምሮ እስካሁን ኢሳት በተደጋጋሚ ዘገባዎችን እየሰራ ይገኛል። በውሳኔው የተነሳም የአስተዳደር አገልግሎት ለማግኘት ከሚቸገሩ ወረዳዎች መካከል አንዷ በሆነችው በጉጂ ዞን የጎሮዶላ ወረዳ ትምህርት ቤቶች እንዳልተከፈቱ፣ በዋናነት የጤና ተቋማት እንዲሁም
ሌሎች አገልግሎት ሰጪ ተቋማት አገልግሎት መስጠት ካቆሙ በርካታ ቀናቶች ማለፋቸውንም የኢሳት የመረጃ ምንጮች ገልጸዋል። እንደ መረጃ ምንጮቻችን ገለጻ በተለይ የጤና ተቋማት በመዘጋታቸው ማህበረሰቡ እየተቸገረ ነው። ከ42000 በላይ ተማሪዎች እንኳን በትምህርት ገበታ መገኘት የሚያስችላቸውን ምዝገባ አላካሄዱም። ትምህርት ጣቢያዎች ተዘግቶ ነበር። ጤና ጣቢያዎች፣ የመንግስት አገልግሎት የሚሰጡ ቢሮዎች ሁሉም ዝግ ነበሩ። እስካሁን ዝግ ናቸው። ይህ ነገር እንደቀጠለ ነው። የሚታመም ሰው ልጆች አለ፣ ነፍስ ጡር አለ፣ እናቶች አለ፣ ትልቅ ሰዎች አሉ፣ ሽማግሌዎች። እነኚህ ሰዎች ሁሉ እዛ ጎሮዶላ ከታመሙ ምንም አንድም ሕክምና ማግኘት አይችሉ። 42000 የሚደርሱ ተማሪዎች ከትምህርት ገበታ ውጪ ናቸው። እስካሁን ምዝገባ አልተጀመረም። በወሬ ብቻ ነው የተወራ። ምዝገባ ትጀምራላችሁ ምናምን ምናምን በፌስ ሶሻል ሚዲያ ብቻ ነው እየሄደ ያለው። ይሄ ግን ህዝብ ማህበረሰቡ ማመን አልቻለም። ይህ በእንዲህ እንዳለም በተለይ የጎሮዶላ ወረዳን ጨምሮ የህዝብ ጥያቄ ትክክል ነው የሚሉ የአካባቢው አመራሮች ላይ እስር፣ አፈና እንዲሁም እንግልት ሲደርስ እንደነበር በተከታታይ መዘገባችን ይታወሳል። ከቀናቶች በፊት ጀምረው የሚወጡ መረጃዎች እንደሚያሳዩት ግን በዞኑ የተለያዩ አካባቢዎች የታሰሩ አመራሮች ከእስር የሚፈቱበት ሁኔታ ላይ በመንግስት በኩል ቃል ተገብቷል። ለህዝቡ ቅሬታ የፈጠረው የህዝብን ፍላጎት ያላማከለውና ለኦሮሚያ ክልል መንግስት ጥቅም ብቻ የሚወግን ነው የተባለው የክልሉ ምክር ቤት ውሳኔ ላይ አዲስ ለውጦች ሊኖሩ እንደሚችሉም መነገር ጀምሯል። የኢሳት የመረጃ ምንጮቻችንም ይህንን ብለዋል። የተገባው ነገር ጎሮዶላ ወደ ጉጂ ዞን ስር ትሆናለች የምለው ነገር ከመንግስት አፍ ወጥቷል የምለው ነገር ወሬ ተሰማ በማህበረሰቡ ዘንድ። ሆኖም ግን ይሄ ነገር ያ እንደበፊቱ መንግስት አሁንም እንዳይክድን ይሄን ነገር ስጋት አለባቸው ማህበረሰቡ፣ የጎሮዶላ ነዋሪዎች እና ሰራተኞች። ህዝቡ ለታቃለ ለአምስት ወር ያላቋረጠ ተቃውሞ ሲያደርግ ነበር። ሰሞኑን ደግሞ ያለው ነገር መንግስት ይህን ተቃውሞ እንደ መመልከት አንድ ነገር ነው ያለው። የታሰሩ የድሮ የጎሮዶላ ወረዳ አመራሮች ነበሩ ለአምስት ወር። እነሱን ወደ ቦታ የመመለስ እና ጎሮዶላ ወረዳን ወደ ጉጂ ዞን የመመለስ ነገር ነው ያለው። እስካሁን አልተለቀቁም። ሰዎቹ ይለቀቃሉ በሚል ነው የስምምነታቸው። እንግዲህ እነሱ ቃል እንደገቡት ከሆነ እነዚህ አመራሮች ተመልሶ ያለፈው አመት ባጀትም ያልተዘጋም፣ የአምስት ወር ደሞዝ ለሰራተኞች አልተከፈለም። ይሄ ሁሉ ነገር ተስተካክሎ ሁሉም ወደ ስራ ገበታው እንደሚመለስ ነው ቃል የገቡት። አይታወቅም ምን እንደሚሆን። እንግዲህ ቃላቸውን ጠብቆ እንደዛ አድርጎ ይሄ የጤና ተቋሞች ወደ ቦታቸው ተመልሶ ትምህርት ቤቶች ስራቸውን ይጀምሩ አይጀምሩ የምናውቀው ነገር የለም። አሁንም ቢሆን መንግስት መፍትሄ ማምጣት የሚፈልግ ከሆነ ወርዶ ከማህበረሰቡ ጋር በተለይ በትምህርት ጉዳይ፣ በጤና ጉዳይ፣ በልማት ጉዳይ፣ የትኛም ጉዳይ ላይ ማህበረሰቡ ጋር መወያየት አለበት። የህዝቡን ጥያቄ መመለስ አለበት። ጉዳዩን በቅርበት የሚከታተለውና ነዋሪነቱን በካናዳ ሀገር ያደረገው ጋዜጠኛ በዳሳ ኃይሉም ይህንን ሀሳብ ይጋራል። ፕሮሰሲኒ መቃ ጎዲና ጅጅሪሳ ኤገልቴርስቲ ኢሳ ከነሞቱማ ናነው ኦሮሚያቲቲ ከአንድ ወር በፊት ነበር በመንግስት በጉጂ አባገዳዎችና የሀገር ሽማግሌዎች መካከል ውይይት የተጀመረው። በመሆኑም ተቃውሟችንን አቀዛቅዘን በተወያየነው መሰረትም የታሰሩትን ሁሉንም እንደሚፈቱ የዞኑ ስምም ከአካባቢው ጎሳዎች ማለትም ከቦረና ጉጂና ሪሲ ጋር በመሆን እንደሚቀየር ቃል ተገብቶልናል። ይህም የሀገር ሽማግሌዎችና አባገዳዎች ከኦሮሚያ ክልል መንግስት ጋር ባደረጉት ውይይት የመጣ ነው። ያለ አግባብ ወደ ጎሮዶላ ወረዳ የመጡ የቦረና ተወላጆች በመባረራቸው የሀገር ሽማግሌዎች ባሉበት በተደረገው መግባባት ተሰደው የነበሩ የጎሮዶላ ወረዳ ሰራተኞችን አሳምኖ ወደ ስራ እንዲገቡና ከዚህ ቀደም ታግዶ የነበረው የዞኑ ስም እንዲሁም ማህተም ተጠቅመን ወደ ስራ እንድንገባ፣ በተጨማሪም ከዚህ በኋላ ከቦረና ዞን የሚመጣ አመራር እንደማይኖርም ተገልጾልናል። በመሆኑም ወደ ቀድሞ ሁኔታ ተመልሷል ማለት ነው። ነገር ግን መንግስት ጉዳዩን ይፋ ማድረግ አይፈልግም። ጎሮዶላ ጎቲ ከድማፉ ባክቱ ስታቲስኮ ጀስቻ ስታቲስኮ በጉዳዩ ላይ የአካባቢውን የመንግስት አመራሮችን ምላሽ ለማካተት ያደረግነው ጥረት ሳይሳካልን ቀርቷል። ይሁን እንጂ የሚመለከታቸው አመራሮች ሀሳብ ለመስጠት ፈቃደኛ በሆኑ ጊዜ ኢሳት ለማስተናገድ ፈቃደኛ መሆኑን ይገልጻል። በአዲስ አበባ ተቆፍረው ክፍታቸውን በሚተው ጉድጓዶች ምክንያት የሚሞቱ ሰዎች ከቀን ወደ ቀን እየተበራከቱ መጥተዋል።
ኢሳትም በዘገባዎቹ ይህንን የተመለከቱ ዜናዎች ሲያደርስ ቆይቷል። ታዲያ እነዚህን ለሰው ህይወት ማለፍ ምክንያት የሆኑ ጉድጓዶችን የሚቆፍረው አካል ማን ነው? የሚቆፈሩትስ ለምን ምክንያት ነው? የሚለውን ጥያቄ በማንሳት ባልደረባችን ምስሌ አሽም ተከታዩን ዘገባ አዘጋጅታለች። ሐሙስ መስከረም 10 ቀን 2016 በቦሌ ክፍለ ከተማ ወረዳ 12 ልዩ ቦታው ቡልቡላ ቦሎ እየተባለ በሚጠራው አካባቢ ተቆፍሮ ክፍቱን በተተወ ጉድጓድ ውስጥ እድሜው 33 ዓመት የሚገመት ሰው ገብቶ ህይወቱ ማለፉን የእሳትና አደጋ ስጋት ስራ አመራር ኮሚሽን ማስታወቁ የሚታወስ ነው። በተመሳሳይ መስከረም 6 2015 በዚሁ ክፍለ ከተማና ወረዳ ተቆፍሮ ክፍቱን በተተወና ውሃ ባቆረ ጉድጓድ ውስጥ እድሜው 25 ዓመት የሆነ ወጣት ህይወቱ አልፏል። እንዲሁም መስከረም 10 ቀን 2016 በቦሌ ክፍለ ከተማ ወረዳ 12 ልዩ ስሙ ቡቼ በሚባል አካባቢ የ10 ዓመት ህፃን ልጅ ገብቶ ህይወቱ አልፏል። ይህንን አስመልክቶ ኮሚሽኑ የህፃኑ ህይወት የተከሰተበት ቦታ በዛሬው ዕለት ቃኝቷል። ይህንን ተከትሎ የ10 ዓመት ህፃን ልጅ የሞተበት ጉድጓድ የሚገኝበት ቦታ ተገኝተን ያነጋገርናቸው የኮሚሽኑ ስጋት ቅነሳ ዘርፍ ምክትል ኮሚሽነር ይክፈለው ወልደ መስቀል በአዲስ አበባ ተቆፍረው ክፍቱን በተተውና ውሃ ባቆሩ ጉድጓዶች ውስጥ ህይወታቸው የሚያልፉ ሰዎች ቁጥር እየጨመረ መምጣቱን ተናግረዋል። አዲስ አበባ ላይ በተለያየ ጊዜ በመገናኛ ብዙሃንም እንደገለጽ ነው በተለያየ ቦታ ማዕድን ለማውጣት በሚል በግለሰቦች በሚቆፈሩ ጉድጓዶች ውስጥ ወጣቶች ለመዋኘት እየገቡ ተንሸራተው እየገቡ ህይወታቸውን እያጡ ያሉበት ሁኔታ አለ። ይሄ በጣም እጅግ የሚያሳዝን ነው። ተደጋጋሚ እንዲህ አይነት ዜና እየሰማን ነው። አካልም እኛ እንደ ተቋም ይሄ ኃላፊነት የኛ በመሆኑ የወጣቶቹን አስክሬን በሙያተኞቻችን በዋናተኛ እያወጣን ያለንበት ሁኔታ ነው ያለውና ችግሩ ትንሽ ሰፋ ያለ ነው። በዚህ ሳምንት እንግዲህ ከዚህ ልጅ ጋራ 3 ሰው አስክሬን አውጥተናል። አንደኛው ሰው ወንዝ ላይ ተጥሎ ነው የተገኘው። ምክንያቱ ምን እንደሆነ አልታወቀም። ሁለቱ ልጆች ግን ካባ ውስጥ ገብተው ነው ህይወታቸውን ያጡትና በወዲያኛው ሳምንት ደግሞ እንደዚሁ አንድ ሰው እንደዚህ ተቆፍሮ የተተወ የቀን ሰራተኛ ነው። እግሬን ታጠባለሁ ብሎ ተንሸራቶ ገብቶ ህይወቱን ያጣበት ሁኔታ አለ። ምክትል ኮሚሽነር ወልደ መስቀል እነዚህ አደጋዎች የሚከሰቱት በአብዛኛው ጊዜ ማህበረሰቡ ለራሱ ፍላጎት በሚቆፍራቸው ጉድጓዶችና በማህበረሰቡ ተልተኝነት እንዲሁም አካባቢውን በሚያስተዳድሩ አመራሮች ክፍተት መሆኑን ገልጸዋል። ሌላው ጊዜ ካባዎች በሚቆፈሩት ፍቃድ ባላቸው ማዕድን የሚያወጡ ሰዎች አማካኝነት ነው። ይሄ ግን በአካባቢው ነዋሪ ነው የተቆፈረው። ቅድም ከማህበረሰቡ ጋራም ውይይት አድርገናል። አረጋግጠው እኛ ራሳችንን የቆፈር ነው እንደዚህ ያስከትላል ብለን አላሰብንም። እኛንን የቆፈር ነው የሚል ገልጸውልናል። ና ገሌ ብለሽ ባለቤት የምታደርጊው የተናጠል ሰው የለም ማለት ነው። የአካባቢው ሰው በሙሉ ከዚህ ድንጋይ አውጥቷል፣ ቆፍሯል። ስለዚህ አሁንም መጠንቀቅ ያለበት መልእክት ምናስተላልፈው ማህበረሰቡ ራሱ ነው። ስለዚህ ግን ምንድን ነው የአካባቢ አስተዳደር አካላት ደግሞ ሲቆፈር እያዩ ዝም ማለት የለባቸው። ተቆፍሮም ካገኙ በኋላ ደግሞ አፈር በተቃራኒው ደግሞ አግባብ ያልሆነ ቦታ ላይ አስፋልት ላይ አፈር ይደፋል፣ ሜዳ ላይ አፈር ይደፋል። እሱ ቀርቶ እንደዚህ አይነት የተቆፈረ ቦታ ላይ አፈር ተደፍቶ እንዲደፈን ቢደረግ አደጋውን መከላከል ይቻል ነበር። እነዚህ ለአደጋ ተጋላጭ የሆኑ ቦታዎች የሚገኝባቸው ክፍለ ከተሞችና የሚመለከታቸው አካላት መፍትሄ እንዲሰጡም ጨምረው የገለጹት ኮሚሽነሩ ያለ ፍቃድ የሚቆፈሩ ጉድጓዶችን በሚቆፍሩ አካላት ላይ የወጣ ሕግ ተግባራዊ ለማድረግ እየተሰራ መሆኑን ተናግረዋል። ኮሚሽናችን ያው በነሐሴ 2014 ዓ.ም የወጣ ደንብ አለን። ይህን ደንብ ወደ ስራ ለመቀየር የሚያስችል አፈጻጸም መመሪያ ሰርተን ለፍትህ ሚኒስቴር ከላክን ለፍትህ ቢሮ ከላክን ቆይተናል። ፍትህ ቢሮ አይቶ ደግሞ ወደ ፍትህ ሚኒስቴር ልኮ ተመዝግቦ ሲመጣ ተግባራዊ ማድረግ እንችላለን። ያው በዚህ ደንብ ቅጣቱም ከበድ ያለ ነው፣ ከፍተኛ ነው። ህጉን ቀድመንኛ የማስተማር ስራ እየሰራንን ያለ ነው። ለተቋማት ለሚመለከታቸው አካላት በሙሉ እያወያየና እያስተማርን ነው ያለ ነው። ገና ተግባራዊ ማድረግ አልጀመርንም። እስከዛ ጊዜ ድረስ ግን የሰው ህይወት እያጣን ነው ያለ ነው እና ህግ ቢኖርም ማህበረሰቡ ጉዳዩን ተገቢ ትኩረት ካልሰጠውና ጥንቃቄ ካላደረገ፣ የሚመለከታቸው የመንግስት አካላትም ተገቢውን ጥንቃቄ ካላደረጉ አደጋ መቀጠሉ አይቀርም ማለት ነው። መቅጣት የሚያመጣው የተለየ ውጤት የለም። ኮሚሽነሩ አክለውም ማህበረሰቡ እንደዚህ አይነት ቦታዎችን ሲመለከት ለሚመለከተው አካል ጥቆማ እንዲያደርግና ያላስፈላጊ የሆኑ ቁፋሮዎችን ከማድረግ እንዲቆጠብ መልእክት አስተላልፈዋል።
በተያዘም መስከረም 11 ቀን 2016 በአቃቂ ቃሊቲ ክፍለ ከተማ ወረዳ 8 በሚገኝ ወንዝ ማንነቱ ያልታወቀ ግለሰብ ሞቶ ተገኝቷል። የግለሰቡን አስክሬን የአዲስ አበባ እሳት አደጋ ሰራተኞችና የኮሚሽኑ ጠላቂ ዋናተኞች ያወጡት ሲሆን የማችን አማማትና ማንነት በሚመለከት ፖሊስ ምርመራ እንዲያደርግ ኮሚሽኑ አስክሬኑን ለክፍለ ከተማው ፖሊስ አስረክቧል። በሰሜን ጎንደር ዞን የተከሰተው ድርቅ ዜጎችን ለከፋ ችግር ሊዳርግ እንደሚችል የተገለጸው በዚሁ ባሳለፍነው ሳምንት ነው። በድርቁ ምክንያት ተላላፊ በሽታ መከሰቱም ተነግሯል። ከ452000 በላይ ሰዎች ድጋፍ ያስፈልጋቸዋል ሲሉ የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ ሰላሚውን ሙላት ለኢሳት ተናግረዋል። በድርቅ የተጎዳው ጠቅላላ ወደ 452000 የሚያክል ህብረተሰብ ነው። ከዚህ ውስጥ እንግዲህ አስቸኳይ ምግብ የሚፈልጉ ወደ 202000 የሚያክል ማህበረሰቦች ጠይተናል። በተለይ መጪዎቹ የበጋ ወራት እንደመሆናቸው መጠን ድርቁ እየተባባሰ እንደሚመጣም ዞኑ ስጋቱን ገልጿል። ሪፖርተራችን ሃይማኖት ደስታ እንደዘገበው ሁሉም አካላት ለጉዳዩ ርብርብ እንዲደረግ ጥሪ ቀርበዋል። አሁን የእናቶች የህፃናት ሞት ሳይደርስ ቶሎ መድረስ ያስፈልጋል። ምክንያቱም አሁን ባለ ተጨባጭታ የህፃናት ምግብ ያስፈልጋል፣ የተለያዩ ግብዓቶች ያስፈልጋሉ፣ የተለያዩ ቁሳቁሶች ድጋፍ ያስፈልገዋል። ምክንያቱም ድርቁ ያስከተለው ጉዳት እንዳልኮተ ተላላፊ በሽታዎችን ጭምር በሰውና በጤና እሳት ላይ አስከፊ ችግር አድርሷል። ስለዚህ የሚመለከተው አጋር አካላትና ግብረሰናይ ድርጅት ሰብአዊ ድጋፍ ሰጪ ተቋማት በሙሉ ሊረባረቡ ይገባል። ተመልካቾቻችን፣ የሳምንቱ ዘገባዎቻችን ነው እየተከታተላችሁ ያላችሁት። አሁን ደግሞ ከዓለም አቀፍ ወዳገኘ ነው አንድ ዘገባ እናልፋለን። የሩዋንዳው ፕሬዝዳንት ፖል ካጋሜ ለአራተኛ ጊዜ በፕሬዝዳንትነት ሊወዳደሩ መሆኑን በዚህ ባሳለፍነው ሳምንት ይፋ አድርገዋል። ለሩብ ምዕተ ዓመት ያህል በስልጣን ላይ የቆዩት ፕሬዝዳንቱ አሁንም ቀጣይ ዓመታትን መምራት እንደሚፈልጉ ለሩዋንዳውያን ተናግረዋል። እያሱ ማቴዎስ ዝርዝሩን ያቀርበዋል። ባሳለፍነው ማክሰኞ ዕለት በታተመው የፓን አፍሪካ መጽሔት ጋር ቃለ ምልልስ ያደረጉት ካጋሜ በቀጣይ ዓመት ስለሚካሄደው ምርጫ ተጠይቀው ዳግም ለመመረጥ ፍላጎት እንዳላቸው ገልጸዋል። በአፍሪካ ታዋቂና እጅግ በጣም ተወዳጅ የሆነው የፓን አፍሪካ የዜና መጽሔት በፊት ገጹ ይዞት በወጣው ዘገባ መሰረት ፖል ካጋሜ በአፍሪካ ፖለቲካ ውስጥ ትልቅ ቦታ ያለው ሆኑ በዘገባው አንስተዋል። እንደ አውሮፓውያን በ2000 ፕሬዝዳንት የሆኑት ካጋሜ በወቅቱ ከሁለት ዓመት በኋላ ከስልጣን እንዲወርዱ የሚያስገድዳቸው ህገ መንግስት በ2015 ማሻሻያ ካደረጉ በኋላ የስልጣን ዘመናቸውን በማራዘም ለአስር ዓመታት በስልጣን ላይ መቆየት ችለዋል። ሩዋንዳውያን በእኔ ላይ ባሳዩት በራስ መተማመን ደስተኛ ነኝ ያሉት ካጋሜ እኔ የምችለውን ጊዜ ያህል ለማገልገል ዝግጁ ነኝ ሲሉ ተደምጠዋል። እንደ ሩዋንዳ ምርጫ ኮሚሽን ገለጻ ከሆነ በ2017 በተደረገው ምርጫ 98% በላይ ድምፅ በማምጣት ለሰባት ዓመት በስልጣን ላይ የሚያቆያቸውን ምርጫ ማሸነፋቸውን ነው የተገለጸው። ካጋሜ እንደ አውሮፓውያን አቆጣጠር በ1994 ከተካሄደው የዘር ጭፍጨፋ እልቂት ማብቂያ ጀምሮ 800,000 የሚገመቱ ቱትሲዎችና ሁቲዎችን የተገደሉበትን የእርስ በርስ ጦርነት በማስቀረት የሰላምና የኢኮኖሚ እድገት በማምራት ዓለም አቀፍ አድናቆትን ማትረፋቸው የሚታወስ ነው። ነገር ግን እንደ ሰብአዊ መብት ተሟጋች ድርጅቶች ገለጻ ከሆነ የካጋሜ መንግስት ተቃዋሚዎችንና ነፃ ሚዲያዎችን በማፈን ከፍተኛ ትችት ሲገጥመው ቆይቷል። ይሁን እንጂ ክሶችን ውድቅ አድርገዋል። እንደ አውሮፓውያን አቆጣጠር በ2015 ዩናይትድ ስቴትስ ካጋሜ የስልጣን ዘመናቸው ሲያልቅ ስልጣናቸውን መልቀቅና ለአዲስ ትውልድ ማስረከብ አለባቸው ስትል ህገ መንግስታዊ ለውጡን ነቅፋለች። ፓን አፍሪካን መጽሔት ጋር በተደረገው ቃለ ምልልስ ካጋሜ ከምዕራባውያን ሀገሮች የሚሰነዘረው ትችት እንዳላስጨነቃቸው ጠቁመው አገራት ራሳቸውን ችሎ እንዲኖሩና እንዲደራጁ ሊፈቀድላቸው ይገባልም ብለዋል። በካጋሜ አገዛዝ ሩዋንዳ በቁልፍ ዘርፎች ትልቅ እድገት ማሳየቷ እሙን ሆኖ ሳለ ነገር ግን የፕሬዝዳንቱን አምባገነንነት ሰበብ ሆኖ ለስልጣን መቆየት ምክንያት ሊሆን አይገባም በማለት ትችት አዘል ጽሑፍ ይዞ የቀረበው አልጀዚራ ነው። በአሁኑ ጊዜ ሩዋንዳ የአፍሪካ ስኬት ተምሳሌት መሆኗን ያስረዳው ዘገባው ከ1994ቱ የእርስ በርስ ጦርነት እና የሩዋንዳ የዘር ጭፍጨፋ ጀምሮ 13 ሚሊዮን የህዝብ ቁጥርና ወደብ የሌላት ትንሹ ሀገር በትምህርት፣ በግብርና፣ በጤናና በደህንነት መሰል ቁልፍ በሆኑ ጉዳዮች ላይ ትልቅ እድገት ማሳየቷን ሳያነሳም አላለፈም። ፕሬዚዳንት ፖል ካጋሜ እንደ አውሮፓውያን አቆጣጠር ከ2000 ጀምሮ የሩዋንዳ ፕሬዚዳንት ሆነው የቆዩ ሲሆኑ በቅርቡ ስልጣን የመልቀቅ ፍላጎት ያላቸው አይመስልም። ይህም ራሳቸውን ተጽዕኖ ፈጣሪ ለመሆንና የዋካንዳ ዓለም ህያው እንደሆነ አድርጎ ስልጣን ለማስቀጠል እንደ ማስረጃ ማቅረባቸው አጠያያቂ እንደሆነ ነው የተገለጸው። በሌላ በኩል አገሪቱ አብላጫ የሴት ፓርላማ አባላት ያላት አገር ስትሆን በጾታ እኩልነት የዓለም መሪ ተደርጋ ትቆጠራለችም። ልክ እንደሌላው ዓለም በኮቪድ-19 ከፍተኛ ጉዳት ቢደርስባትም ኢኮኖሚያዋ አሁን ላይ በአብዛኛው የተረጋጋ መሆኑን አይዘነጋም ያለው ዘገባው እንደ አውሮፓውያን አቆጣጠር
በ2033 መካከለኛ ገቢ ካላቸው አገራት ጋር እንደምትቀላቀልም ነው ዘገባው ያተተው። በ2022 ሰባዊ መብት ተሟጋች በታሳስ ወር ባወጣው አመታዊ ሪፖርት ላይ እንዳተተው ከሆነ የካጋሚ አስተዳደር በመንግስት ተቃዋሚዎች ላይ ዘመቻ ማካሄዱን አጠናክሮ መቀጠሉን ዘገባው አስቀምጧል። በአጠቃላይ ግን የሩዋንዳ ፕሬዝዳንት በአፍሪካ ፖለቲካ ውስጥ የላቀ አመራር ስርዓት ደረጃ ያለው ነው ተብሎ ይወደሳል። ክብራን ተመልካቾቻችን የሳምንቱ ዜናዎች መራ ግብራችን እዚህ ላይ ተጠናቋል። ሳምንቱ ቸሮሬ የምትሰሙበት እንዲሆንላችሁ እየተመኘው አብራችሁ ቆይታ ያደረኩት አንዱ ዓለም ተስፋዬ ነበርኩኝ። ከቀሪ የኢሳት መሰናዶዎች ጋር መልካም ቆይታ።